ምናልባት እዚህ አካባቢ ከሆንክ ይህን ሰውዬ ታውቀዋለህ ወይ ብዬ ስጋ ዘመዱ ነው? ኖ ኖ አይ አይደለሁም። ከአሜሪካን በእጅ የሚሰጥ ፖስታ ይዤለት ስለመጣሁ ነው ሰውዬውን የፈለግኩት። ቆየኝ፣ አንድ ጊዜ ጠብቀኝ። ሶሪ። ታንክ ዩ። ኦኬ። ሄሎ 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 ከሪሚ፣ እኔ የምልህ ዛሬ ዶላር ስንት ገባ? ሺት 18? አር ዩ ኪዲንግ ሚ? ቆይ ቆይ አውቀዋለሁ እኮ አይደለም ባሻ ባሻ። አቤት። ይሄ ፈለቀ አይደለም እንዴ? እስኪ መነጽሩን አምጪው። ሞተው ፈለቀ? አረ እሱ አይደለም። ታዲያ ማን ነው? ይቤቱም አውቀዋለሁ። አብረን ታስረን ነበር። ወንጀለኛ ነው። ያውም ሴት ደፍሮ ነው። እና ስቲል ናው ፕሪዝን ነው ያለው ማለት ነው? ወዲያው ነው የተለቀቀው።
የሷ አለስተ ማነች እሷ ተደፋሪው ኦኬ ፕሊዝ ዱ ሚ አ ፌቨር ሶስት ያሰት መስክር አልደፈርኳትም ከጋምነት ካይደ ሂድ ከዚ ማን ነው ሂድ ከዚ ሰላይ ተለውጦ ከመጉሳቆሎ የተነሳ የፊቱ ቅርጽ ተቀይሯል። እንደዛ የምትወጃቸው አይኖቹ ተደብቀዋል። አአ አይኖቹን እኔ ሳሩን አንቺ ነበርሽ የምትወጃቸው። ምን አጋለው? አሁን ምንም የሚወደድ ነገር የለው። ምንም እና ካሳውን አንቺን ለትዳር ጠየቀሽ? ቤቴ ድረስ መጥቶ እውነትም አሰበቆማል። ምን አልሽኝ? እናንቺ ምን አልሽው? ተመለስ። በመጣህበት እግርህ ተመለስ አልኩት። በሱ ምክንያት ካንቺ ጋር መጣላቴን ሳስበው እንዴት እንደሚያደርገኝ ባየሽ። ምን አጋል? አሁን አንቺ አለሽው አሜሪካ። የሚገርመው ነገር እሱ ሆነ ምን እኔና አንቺን ጓደኝነት አውቀው። እኔም አንቺም ካነገር ነው በምን ያውቃል? ለመሆኑ አሁን ያለበትን አድራሻ ነግሮሻል? ማለት ታውቂያለሽ? አረ እኔ አላውቀውም። ግን ለምን ፈለግሽው? ሄሎ ሶሲ። ስለ ኑሮ ውድነት ሳልነግራት ተቋረጠ። ባክን እነን ሰውዬ ታቋል ሚሳን ላስቸግር ነው። ሃሎ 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 ሶሲ ያውልሽ እኔ ላንቺ ብዬ ነው እንጂ እኔ ሰውዬውን ከመፈለግ ነዳጅ ማውጣት ይቀላል ዩ ኖው ያውል ፕሊስ ሆል ዳውን ሆል ዳውን ሆል ዳውን አንዴ ባክ ታጠፈው ምኑ እነ አው የውጭ ስልክ ስለሆነ ነው ሶሪ እውነት አው አንዴ ባክ ሃሎ ሃሎ ሶ ታካት ፈልኝ አንተ ተባበረኝ ምን ነው ገበያን በጠፋበት ነው ነው አው ኮሪ አሜሪካን ማስ ሮባ ማጋደቡል መሰለኝም ከዚህ በላይ ለካ ክፍራ ደረጃው አለችው። እኔ ከሰው ለመሸሸግ ነው የገባሁት። ካላጣው ቤት እዚህ በልት ሸሸግ። እኔ ቤቱን አባወራ ከሚስቱ አመትና አሉባልታ መሸሸግ ያልቻለ ቤት ውስጥ አንተ ልት ሸሸግ። ገባኝ ሰምታል ማለት ነው። ምኑን? በመንገር ስራ ምክንያት ቤቴን ነው የሚፈርስ። አሁን ባንተ ቤት የመንግስት አስፋልት ላይ ነው ያለው። ውጣ ውጣ ውጣ። ምንም የማውቀው ነገር የለም። ከአሜሪካ ነው የመጣሁት። ፕሊዝ አሜሪካ አሜሪካ። ና ና ና ና ቁጭ በል። ኢዚ
ውባት አሜሪካን ያልከኝ? አው የ ግቢው እንዳይሆን ማለት አሜሪካን ግቢ ነው? ኖ ኖ አይ ሚን ከዛው ከአሜሪካን ከሀገሩ ማለት ነው። ታዲያ ለምንድን ነው ጣል ማታደርገው? ምን እንግሊዝኛ? ኦኬ ካን ዩ ስፒክ እንግሊሽ? አሜሪካ እንዴት ነች? ሺስ ፋይን። ኦባማስ? ደህና ነው። ለመደ? ስራ አይደል መቼም እንደው የማን ነው? እኔ ቤት መጣ አንተ ፎቶ እንዴት ትፈልጋለህ? Trust me. Believe or not. እኔን ሰውዬ ለማግኘት 15 ቀን ነው የተንከራተትኩት። ጓደኛዬ ነው። ከቤት ስለማይወጣ አልተገናኛችሁት? ከቤት ስለማይወጣ? አዎ። ስለቆረፈ ነው ከቤት የማይወጣው። I see. ፖለቲከኛ ነው? አዎ። አረነካከው? አነካከው። ከቤት የማያስወጣ ኩርፊያ ከምን መጣ? ምስጣጣ። ሚስታታ እንዴት አጣለው ብሎ ስላቆረፈ ከእንግዲህ ከቤት አልወጣም ብሎ በሩን በላው ላይ ቆለፈ። ማታ ከስራ ስመለስ ቤቴ ቀዝቅዞ ከመጠብቀኝ ቤት ይዋል አልጋየም ማምክሻል። እንዴት አገር ቤት ውስጥ እንዴት ሚስት ያጣል? አገርም ጥሙን ጥሎ እንዳልነበረ ካስሽ ላይ ሲደርስ ታረነከ። ታዲያ ማንን ነው ያቆረፈው? ራሱና የቀረቡትን ቆነጃጅት በአግባቡ ቆጥቦ መጠቀም ሲገባ የትንበቱ ነው ባልጁን ቀረ። ሰሚ አጣ እንጂ እኮ መንግስትም እኮ ቆጥቦ ብሏል። ይህን አስተሳሰብ ይዘህ መቼም አታገባ። መጀመሪያ መዘጋጃ ቤት ሂድና ከጭንቅላት ጋር ፍቺ ፈጽ። ከዛ እንጋባለን። ህሊና ቢስ ደደ። ተኮ ማለት በጓደኛዬ ላይ አስማግጠኝ ስታበቃ በስተመጨረሻ አይንሽ ላፈር ያልከኝ ሰው ነው። እኔ እኮ ምንም ማቀው ነገር የለም ባርዬ። ባርዬ አትበለኝ። እሺ ና ናስብሽ። ላስብበት። ኦ ኦ ማይ ጎድነስ። ቤቱን ላሳያ ፕሊስ? ዱ ሚ አ ፌቨር ፕሊስ። ኦኬ እንተዋወቅ። ኦኬ ደስ አለኝ ይባላል። ታንክስ አ ሎት። ተው ልጅን ተለመነኝ ተው። ሞልቶ ከተረፈው ማጀት አሁን ለኔ የምትሆን ሴት ጠፍታ ነው ወይስ ከኔ ግራጎን ሴት አልተፈለቀቀችም? እኔ እኮ አንዲት ሴት ወንድ አጣው ብትለኝ አይገርምኝ። ምክንያቱም ወንድ ጠፍቷል። ደስ አለኝ አሁን ወንድ ነው። ሚስቱ የምታሳድደው የወንድ ጭራ Congratulations. Oh yeah. Okay, hold down.
0911. Hello. Hello. ማለበል? ዋሪ ካስሽ ነኝ። የገዛ ስምንት ተቆላም አታፍር? የዛሬን አርገውና ካስሽ ነበር ምቲ ደጋር። አሁን ምን ፈልገ ደወልክ? ላስብበት ካልሽን ቀን ጀምሮ ብዙ ቀን ተቆጠረ። ጠብቅ ተስፋ አትቁረጥ። ሃሎ ሃሎ ረተው ተለመነኝ ተው ረተው ካዚሽ ምንድን ነው? ደሳ ላይ ነኝ እንግዳ ይዤ ልመጥቼ ነው። ጾታ ወንድ ወንድ? አንተ አትበቃም? ለምን ሌላ ወንድ ትጨምርብኛል? ኧረ ካዚሽ ከአሜሪካ ነው። ከአሜሪካ እ? አዎ ከአሜሪካ ነው ካዚሽ። So surprised. End of the bell until I'm stuck with a manager. Anyways, so soon I'll be time to release it. Okay, just take it. Take a look, Unji. Salatara. I'm going to America. I'm going to America. I'm going to America. I'm going What? Sorry. Cool down, my bro. Just take it. Bene bakku. Mission accomplished. Mission? አጥፍቶ ጠፊ ነው እንዴ? እቁጭ አርግ። ገና አንተ ዘንዶ ታስፈላኛለህ። ሶስና ናት እኮ የላከችልህ። ሶስና ማን ናት? አላውቃትም። ዋናው የላከችልህ ዶላር ነው። ካሲ ሶሲ ነኝ። ጊዜው ስለረዘመ ብትረሳኝ አይገርመኝም። እኔ ግን አንተን መርሳት ያልተፈቀደልኝ ምስኪን አፍቃሪ ነኝ። ልቤ አፍ ቢኖረው ድምፁን ከፍ አድርጎ ካስሽ ካስሽ ብሎ ይጠራ ነበር። እባክህን እንዳትለኝ። ብቸኛ ከሆንክ ቀሪ እድሜያችንን ተጋብተን አብረን እንኑር። ያንተው ሶስና ታለክሰው መደዘት እኮ ነው ያለብህ። ጸሎት እኮ በሰበር ነው ታየለህ። ወይ ጊዜ የፈጣሪ ጆሮ እንዲቀርብ ይሁን። ለይቶ ደሞ የካስሽን መስማቱ ጋዚ ደሴ ወይ እጅ ጽሁፍ አንተ አይደለም? አረ እኔ አልጻፍኩትም። አልጻፍኩም። ለምን ትቀልድብኛል? እኔ እኮ ከምር ነው በሴት ልጅ ጠኔ የተመጣው። አሰገሬት ሙት እኔ አልጻፍኩትም። እንዴ ማሰብችን የት በደረሱ? ቢያንስ አሰገረችን አላገባትም ነበር። ሄሎ ሄሎ ካሲ ሶስና ነኝ። ሶሲ አናግራት እንጂ እስከዛሬ ያለቀስኩ መቼ አነሰ? ደህና ነሽ? ደህና አነበብከው? አዎ። ብቻን አላገባህም? አዎ። ኦ ማይ ጋድ!
ላስብበት ሄሎ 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 ረተው ቴሌ ረተው ግን ሶስና ማነች ሶስና ናታ ሶስና ይቷ ሶስና ሴቷ ምን ሴቱን እንጂ ምንም ትሁን ታዲያ ለምን ላስብበት አልካት አስቤ ማነው ሞስነው ትዳር እኮ በሁለት ደቂቃ ገመድ ገመድ አድርገ መታጨው ጅራፍ አይደለም ትዳር ሳታስበው ከገባበት ሳይጮህ ትኖራል ለቀባሪው አረዱታል ሄሎ ሄሎ ሶሲ በባህላችን ሴት ልጅ ደፍራ እንደዚህ አይነት ጥያቄ እንደማጠይቅ አውቃለሁ አረ አረ ምንም ችግር የለው ምንም ችግር የለው ወስኛለሁ ንጋባለን አይ እንደዚህማ አይሆንም ለምን ተዳር እኮ ነው ጊዜ ወስደ አስበበት ጊዜ አልፈልግም አሰብኩበት አወጣው አወረድኩ ንጋባለን እኔ አላምንም እመኚ ደሞ ጭንቅላቴን አቋለሁ ከዚህ በላይ ምንም አያስብም ላስብበት ያልኩሽም እስካሳውስሽ ድረስ ነው አራስተኝም ነበር እንዴ ይልቅልሽ ደሳለኝ ረስቶሻል እስ የት እንደምትተዋወቁ ንገሪውና አሳውሹ ደሳለኝ አዎ የት እንደምናውቃት ጠይቃትና ተነግራለች ሄሎ ሶሲ ሶሲ በረሳሽ አትቀየምኝ ያው እንግዲህ እድሜው ገፋ ሰው አረጃችሁ ዴ አረጃንም ያው እንደምታውቁ ኑሮ ተወዷል ስኳር ጨመረ ዘይት ጨመረ ደም ግፊት ጨመረ ተይ ብቻ አስታውሽኛ ሶሲ ከንፈረስሷ ሶሲ ከንፈረስሷ ሶሲ ከንፈረስሷ ላንቺ ሲያስቀምጠኝ እኮ ነው ሳላገባ መቆየቴ አረ ንጋባለን ሰርጋችን በቅርብ ጊዜ እንዲሆን ፈልጋለሁ ስለገንዘው ብዙ አታስብ ከነገ ጀምሮ በባንክ ልክልሃለሁ እሺ የኔ ፍቅር ኦኬ ባይ ስዊሪ ስዊቴ አለች ሶስና ግን ማነች ከንፈረስሷ ብለ ስም ያወጣላት አልመጣችልኝ እኔ ከንፈሯ ልሳሙ አንተ ስም አውጣለት ያልኩን አታስተውስም አስተውስኳት እንዴ እንዴ ሊሆን ይችላል ቻለ ቻለ በል እንግዲህ ለጓደኞቼ ሁሉ ነገር የሰርጌ ጉዳይ ባጭር ጊዜ ውስጥ ማለቅ አለበት በልልኝ ወይ ሶሲ ያሳለፈ ነው ለፍቅር ጊዜ ማንንም ሰው ያሳለፈ አይመስለኝም እንተና ሰው ያሳለፋችሁት የፍቅር ጊዜ መራቀን አጨርስ እመነኝ አልኩ ስምንተኛው ሺ ከዚህ በላይ መገለጫ የለው ድሮም ሴት ልጅ ግፍ የፈጸመባትን ወንድ ነው የምትወደው እኔማ ምስተራውን ማቀው ነኝ ምን ልታደርግ? ሚስቴን እቀጠቅጣታለሁ። ማ አንተ? አዎ። ፍቅር ሰጣት እንዳባቷ ባሪያ የምታሸማቀቀኝ ነገር መቆም አለበት። ሄሎ ሶሲ። ማነሽ ደሞ ሶስና? ሶሲ እኔ ናታ። ማነሽ አንቺ? አለ አይደል? አዎ አለው። ደግሞ እኖራለሁ። ኑር
እኔም ፈጣሪን እንምለምነው እስከገል ድረስ ጥቂት እንዲያቆይ ብቻ ነው። አለው እኖራለሁ እንተያያለንሽ ካስሽ ምን ነው ምን ነው ምን ሆነሃል ሶሲ እንቅልፍ ያንጎላ ጅጄ ነው ሶሲ እራት በላሽ እንዴ እዚህ ኮካት ነው ምሳ በላሽ እንዴ ማለት እኮ ነው ስራው ታውኝ ነው ደውልለ ይልቅ ቁጥሩን ቶሎ ያስሽ ሶሲ እሺ 0 0 0 0 0 0 ዛሬ አትከፍቱም? ከፍታለን። ግን ሰዓቱ ገና ነው። አሜሪካን የደረሱበት ደረጃ ማንደርሰው እኮ ለዚህ የጊዜ አጠቃቀማችን ሮንግ። ሰራተኞች እየገቡ ነው ጥቂት ደቂቃ ነው። እዲያ ቀድማችሁ ብትከፍቱ ምን ትጎዳላችሁ? ተርፎ ለሚደፋ ጊዜ ዱ ጃገራ ታሳዝናችሁ። ይብራይል እናንተ እኔስ ጥየላችሁ ልሄድ ነው። የት ልሄዱ? አሜሪካ እጭ ምን ነው ከአሜሪካ ማማን ይቀራል እንዴት እኔ እኮ ኢራን ወይም ኢራቅ መስሉኝ እንጂ ሰፍ ያልኩት ያሞታል አቤት እየጠበቅን እኮ ነው ምን ነው ዘገየ የት ቤተክርስቲያን ገብታችሁ ጸልዩዋ እኔ ጋር ነው እንደ ቤተክርስቲያን ቁልፍ ያለው እናማ ገብተናል እኮ ጸልዩልኝ ፈጣሪ ካሳውን ይረሳዋል ብዬ አልነካካ አንተ እንደ ጲላጦስ የምታየው ሰው ይሄው ሚስት ከአሜሪካ መጣ ነው ከዳርፉርም ይምጣለት አልነካካም አልኩኩ የሙት ልጆችን ላሳድጋቸው ጸልይለት እንጂ መጀመሪያ አንተ ቀደም ብዬ እኔማ ጸልይ ምን ብለ ያለም ይሁን ብዬ ምኑ ሰርጉ ነው ምን ያስቃል ከአሜሪካ የመጣ ሰርግ ሲጀመር እኮ ያለም ሆኗል የሆነን ነገር ደሞ ይሁን ብሎ መጸለይ ጸሎት ሳይሆን መፈክር ማሰማት ይመስለኛል የኔ ቺኩቬራ ተናጩ ከናንተ ሌላ ጓደኛ የለኝም እንደምታውቁት ምንም ሴት አልረከተልኝም ከተማ ባይቶ ይያለኝ ከተማ ባይቶ ነገር ለበጎ ነው በመጨረሻም አሜሪካ ገባ ሲልህ ነው ወይ ዋሽንግተን አይነሽ ላይ ያው ነው Ha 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 ha!
ስለዚህ ለስርጉ የሚያስፈልጉ ዝርዝር ጉዳዮች በጭራሽ ውቅያኖስ አቋርጦ የመጣን ሰርግ ለማክበርማ መጥጥቅት ውስጥ አንነጋገር ሲነጋ አንተ ቤት ብር እኔ ቤት ማው የሰፈር ሰዎች አሰብስብ ለምን አንተ ቤት ያው እንዴ ሚስቴን ያወቃችኋት ድንገት ከገጠር ብትመጣ እላው ላይ ምን ዶልት ነው ይመስላት አስማማ ቤት ለምን ነው አሃ አስማማ ቤትማ አይሆንም እኛ ለተሰበሰብ ነው ልጆቹ አበል ይጠይቁናል እና የት ይሻላልሽ የኛ ቀበሌ አዳራሽ የማንን ጎፈራ ያበጥራል እሺ ምን ይመስላል ለካራቴ ትምህርት ቤትም ተፈቅዷል ቀበሌ ሄሎ ሶሲ እናንተ ይሄ ነገር በቃ እውነት ነው ማለት ነው እድሜዋ ሳይገፋ መውለድ ይፈልገች መስለኛል ስታየው ሐሳቧን እንዳትቀይር እንጂ ለምን እንዲህ ቅስሙ ተሰብሮ አታውቀውም ስትሄድ ቅስም ነበረው እኔ የምፈራው ሌላ ነገር ነው ምን እዛ ወስዳ የፈረስ ጥርስ ቦራሽ ተጠራርገ ብቻ ምንድነው ስራ መናቅ ጥሩ ስራ ነው ፈረሱ እሺ በል እንጂ የኔ ቢጆች እንግሊዘኛ ባይችሉም በሜዳቸውና በደጋፊያቸው ፊት ነው የሚጫወቱ አራም ፈራቸው ሶሲሙች ምን አልከኝ አታረጋግኝም ስለ እሺ ቻው አንዴ አይ ውስጥ ነበርሽ እንዴ አዎ አላየሽ ምንድን ነው ያስቀ ሙሽራው ሶሲና ታፈታ አስቀኝ ሚዚዎቼ ከአሜሪካ ነው የሚመጡት አትለይ መስላችሁ ይሄ ምን ያስቃል አስተናጋጅና ሙሽራ በረባ ባረባ ነው የሚስቀው ቢሉ እንዴ ነው እንዴ አይደለም የኔ ሴት ሚዜዎች አማርኛ ስለማይችሉ ያንተ ሚዜዎች እንግሊዘኛ መቻል አለባቸው ስትለኝ እናንተን አስቤ ሳቅሁ። ካሳውን ረሳው እንዴ? አንተም እኮ እንግሊዘኛ አትችልም። አረሳውት። ግን እኔ ሙሽራ ነኝ። ቀኑን ሙሉ ሳልናገር መዋል እችላለሁ። ጀነት ነብዬ። ይብላይ ለእናንተ። እንግዲህ ገንዘብ ኢንቨስት አድርገና እንግሊዘኛ ቋንቋ ትምህርት ቤት ገብተን እንማራ ባጭር ጊዜ ተምሬ አይገባኝም ባልነካካ ይሻለኝ እኔም ከእንግዲህ ከስተቴ ነው የምማረው ብዬ ትምህርት ላይ ቆርቤያለሁ ሚዜነቱ ከሚቀርብን ገብተን እንማር የቋንቋውን መግቢያና መውጫውን ካወቅነው መሃሉን በጭፈራን ሸውደዋለን ሁላችንም ሞባይላችንን እናጠፋለን ከኔ በስተቀር ጊዜያችሁን መስዋዕት አድርጋችሁ የሰርጌን ጉዞ ለማቃናት እዚህ ስብሰባ ላይ በመገኘታችሁ በኔ በሶሲና ወደፊት በመኖላችሁ ልጆቻችን ስም ከልቤ አመሰግናለሁ ይህ ሰርግ ኢትዮጵያዊ ቀለማችን ሳንለቅ ለዲያስፖራው ማንነታችንን የምናሳይበት የቁርጥ ቀን ደሞ ለዲያስፖራ ከፈለጉ በስክስታ ከፈለጉ በፈለጉት ነገር ኢትዮጵያዊነት ድምቀት ኩራት መሆኑን ልናሳያቸው ይገባል አካሄድ ስብሰባ ከሆነ ጅን ያወጣ
በእውነቱ በካሳውን ሰርግ ላይ ለመሰብሰብ ስለተገኘው የተሰማኝን ደስታ ለመግለጽ ወዳል። ይህ ስብሰባ ለኔ ስብሰባ ብቻ አይደለም፣ ሰው ነው። ከተሳሳትኩ ደግሞ አርም ቀጥል። አመሰግናለሁ። ብዙ ነገር ታመነ ተናግሮታል። ታመነ ከተናገረው አንተ ለምን ትደግመዋለህ? የስብሰባውን ታሪካዊነት ለማጉላት። ይህ ስብሰባ ለኔ ታሪካዊ ነው። በተለይ ሶስና ከአሜሪካ ካሳውን ከኢትዮጵያ መሆናቸውን ሳስበው የሁለቱን አገሮች መጻኢ ዕድል ለመወሰን በተባበሩት መንግስታት ድርጅት የተወከልኩ ያህል ነው የተሰማኝ። አመሰግናለሁ። ለሰርጌ ይጥቀማል የምትሉትን ሐሳብ ስጡ። አመሰግናለሁ። የተከበሩ ሙሽራ ሶስ እናንተን ለማግባት ለምን ፈልገች? አካሄድ የተገናኘነው ስለ ሰርግ ለማውራት ነው። ይሄ ከአጀንዳ ውጭ ነው። ቀጥል። እናውቃለን ግፍ ሰርተባታል። እኛ ኢትዮጵያውያኖች ደግሞ ጭቆና እንወድም። ሶስ እናንተን አግብታ ጭቆና ውስጥ ለመኖር መወሰኗ ምንም አልተዋጥልኝ። ለመልስ መልስ ሰርጉ ላይ ስጋ አለ። ከሽንጥና ከሻኛ እየቆረጥክ በአዋዜ ለውሰ ስትጎርስ ያኔ ይዋጥላል። የሰርጉ አዳራሽ የት ይሁን? ሻራተን ይሁን። እዚህ ጋር ይሄን ቀበሌ አዳራሽ ቀለም ቀበተን ለምን እዚሁ ቀበሌ ነው? ለጓደኛ ሰርግ ቀበሌ አዳራሽ ተመኝለታለህ? ቱ ምቀኛ። ቀበሌ ማድረግ አልችልም። የሰው ቀበሌ አልነካው። ቀበሌ አዳራሽን አንተ ታሰረበት። እሺ ካስሽ ቀበሌ አዳራሽ ውስጥ ኃይሎ ጋር ይጨፈርለት። ጎበዝ፣ ተነጋግረን መግባባት አለብን። አይ እኔ እንደውም ሀሳቤን አንስቻለሁ። ሁለተኛ ስብሰባም ላይ አልመጣም። ደሴ የኔን የጓደኛን ሰርግማ አረግጠ መሄድ አትችልም። ጊዮን ወይ ሂልተን ይሁን ቅርብ ነው። እንደገና ደግሞ ነዳጅም ብዙ አይፈጅብንም። እንደምታውቁት ደግሞ የነዳጅ ጉዳይ እንኳን ለኛ ለአሜሪካም ራስ ምታት ሆናል። ታሰርበት ቀበሌ። የሚቀጥለው ስብሰባችን የሚሆነው እናንተ ቀበሌ ነው። ቀበሌ ማማት ብቻ አለ፣ ቀበሌ ማዘጋጀት የሚያስፈልግ ሄሎ ሶሲ፣ ብዙ ቀን እኮ ነው ሚስኮል ያደረግሽው። በደህና ነው? ካሳውን ሊያገባ ነው። ኧረ እባክሽ አያናድድም? ምኑ ነው የሚያናድደው? ሊያገባ ነዋ። ዳሩ እሱ ምን አደረገ? ሚስቱ ናት የምታበሽቀው። እቺ ደደብ። ታውቂያታለሽ? ባውቃትማ ነግራት ነበር። ምኑን? ሰው እንዴት ካሳውንን ያገባል? ካልጠፋ አንድ ወንድማ ጠፍቷል። አልጠፋ ጠፍቷል። ኧረ አልጠፋም። ኧረ ጠፍቷል። አልጠፋም አልኩሽ እኮ። አይ ፀሐይ፣ አንቺ ራስሽ ወንድ አጣሽ መስሎኝ እስከ ዛሬ። ያው አላጣው፣ እንደ ሰው ቤት ለቤት ስላልዞርኩ ነው እንጂ አጥቼ አይደለም። እኔ ዳሩ እኔ ምን አገባኝ? እንደ ሸንኮራ መጦ ሲተፋት ይገባት የለ። ቆይ አንቺ ግን ባለፈው ተለውጧል። ምስኪኑ ሆኖ አላልሽኝም እንዴ? አረብሽበት። በቅርብ እንደሚያገባ እያወቀ ያንን ነገር እንዴት አደረግሽልኝ ብሎ አይደውልልኝ መሰለሽ? የቱን ነገር? ያኔ ሲጠይቀኝ ላስብበት ብዬ አልነበር? ላስብበት ነው እንዲያልሽው? የዛሬ ስራችን እያንዳንዱን ጥቃቅን ወጪ ከፕሮፎርማ ጋር መሰብሰብ ነው። የምግብ ነገር መታሰብ አለበት። እኛ ሰፈር ሰዎች ናቸው የሚጠሩት። በአንድ ጊዜ ሶስቴ ከሚያነሳ ሰው ጋር ነው ጉሮሮ ለጉሮሮ የምንተናነቀው።
ኧረ ምች እንዳይመጣ ምን ያህል አመት ሰርተሻል በዚህ ቁጥር ሰኔ የነቀልኩበት ስራ ነው ስንት አይነት ወጥ መስራት ትችያለሽ 40 50 አይነት ደጋሾቹ አቅም ካላችሁ ይንም ቤት የምናወራው ሰርግ ተብሎ ስቴክን ላይ በተሰኩት ንኒ ስጋዎችና በሶስት አይነት ወጥ ለበደገሰ አይደለም በትልቅ ኢንቨስትመንት ከአሜሪካ ስለሚመጣ ሰርግ ነው የምናወራው የአሜሪካ ሰርግ ነው ናው ዩ ቶኪንግ ሙሽሪት ሙሽራው ከዛው ናቸው እሱ አይመለከተሽም ዋጋን አስተካክላለሁ በቂ ቃለ ማግኘት ሲባል የግድ ሰርጉ ሸራተ መሆን አለበት እያንዳንዱ ነገር ፍሬሽ መሆን አለበት ኢቭን በሬው በሬው አው በሬ ከንሳ ታኪሞች ጋር ተነጋግሪ በውስጥ ያዘውን የቅባት መጠን ማውቅ ፈልጋለሁ የበሬውን አው የበሬውን ለማንኛውም ሐሳባችሁን በዚህ ካርድ ደውላችሁ አሳውቁኝ አንተ ዌዲንግ ራነር ነህ ከሆንክ በጣም ትልቅ ሰው መርጣው በሬ ሰርጌ ላይ የሚዘፍኑ ዘፋኞች ከመኪና ስንወርድ የሚያሞቁ አሞቅልኞች አስቀድሞ መታወቅ አለባቸው መርዶ በሚያረዳ ድምጽ የህይወት ህይወት አይዘፈልኝ እንደ ኢየሩሳሌም እንደ አክሱም ጽዮን እንደ ኢየሩሳሌም እንደ አክሱም ጽዮን ተሳለሚው ልምጣ አይንና ጥርሱን ተሳለሚው ልምጣ አይንና ጥርሱን እንደ ዛሬው ቢሆን ነፍስ እንደማውቅ እንደዛ ሙሽራዬ ሙሽራዬ የወይን አበባዬ ሙዚቃ ረቂቅ ናት ፒችን አጥብቅ ፒቹ ይንሸራተታል በበረዶ ላይ ምትንሸራተት ነው የሚመስለው እኔ አልተመቸኝም ነረባቲ ባቲ ባቲ ገንደላዩ ነረባቲ ባቲ ባቲ ገንደላዩ አድራው የሚገባ ቆንጆ ልጅን ያዩ እኔ ሐሳብ ትንሽ ለየት ይላል ጥሩ ከለር ነው ያለው ድምጽሽና የድምጽሽ አድናቂ ነኝ እኔ አይሁት ምኞቴን ተሳክቶልኝ ማታ አይልጅነት ህልሜ በጊዜ ተፈታ ናበራሁኝ ሸማ ሞቃለ ጎጄ ምን ልበልህ የሪትም ችግር አለ እላይ ትወጣለህ እላይ ስንጠብቅህ ታች ትወርዳለህ እታች ደግሞ ተከትለን ስንመጣ መሀል ላይ ትሆናለህ የፌንት አይነት ባህሪ ያለበት አስተካክል እሷ ሚዜዎች ተናገሩ ብላችሁ እንግሊዝኛ ለመናገር እንዳትሞክሩ እንግሊዝኛ በሆነ የሚገባበት ጦር ሜዳ አይደለም ይልቅስ እነሱ ሲናገሩ እናንተ የሚበላ ነገር በመብላት የሚጠጣ በመጠጣት አፋችሁ ቢዚ አድርጉ ወይ የአሜሪካ ሰርግ የቀይ ኮከብ ጥሪ ሆነ እኮ ሶሲ በደውለይ ስለ ደውልሽ አሬሊ ሶሲ ውጭ መሽቷል ወደ ቤት እየገባው ነው አላስችል ብሎ እኔ ደውልኩልህ ካስሽ ብቻ ነው ዋው ማለት ሚስተር ላውራ ፈልጌ ነው ረብቼኒ ለሊት እኮ ነው እዚ እስክትመጪ የሌሊቱን መንገድ ብቻዬን እንዳቋረጥ የተፈረደብኝ አፍቃሪ ይልቅ ሚስተር ወደጋሪ ማዘር ይደርክ ሰላይ ነበረች አሃ ኬጂቢ ነው ያሰለጠናት እሺ የሰው ልጅ ድብቅ ማንነት በስለላ ነው የሚገኘው የሚል እምነት አላት በጣም ትልቅ አባባል ነው በእውነት በጣም እና አዲስ አበባ በድብቅ እያሰለለች ነው ለምን ልጇን ልታገባ አይደል እንዴ
سوس لك راچو تنقاقي انت تادرك نو ميسترو نو مناغر اشي واكاسش يجمركون فكر كالا اقوم بنطلطل يالم كالا قواچ اشي ني فكر باي سويري باي لاسببت سبشبت هل چرسكم گناني گوش كوان سات چرشي درسكي ما سبون تايو ليلش ني متاوت هلچ مولو گيزين سلانتا نو ماسو كنگدي ليلا نگر اسو اني نگر الفلگم ليلا لاگبا نو تاي ميست گن تا اسازنالچ نيا ما نا اسازن زي هاگر من نورو اندي ميست چي نو اندي متنورو كاميريكا نو متمتاو ميست سمامان نو ميس كاساهون سما كاساهون سيتيو اتكتاين اتكتاين بيشالو اني كانغدي علاقشو ما تاكينيم دبار قولي اني علاقات سما سما كاساهون اتكتاين አሜሪካ ነው የምትመጣው አረ ወክሽ የተዘበራረቀ ስሜት ሰማኝ እኮ ነው የደወልኩልሽ አመመሽ እንዴ አይ አረ አላመመኝ ምን ልልሽ ነበር የደወልኩት አው ሚስቱን ታቀታለሽ እንዴ ለምን ጠየቅሽ ሁለታችሁም አሜሪካ ስለምትኖሩ ነው አውቃታለሁ ማነች? እኔ ነኝ። ምን? አልሰማሽኝም? ኧረ ሰምቼሻለሁ። ማመን አቅቶኝ ነው እንጂ። እኔ ነኝ። ሶሲ አብድሻል? ካሳሁንን ያወቅሽው? ስለማውቀው እኮ ነው ማገባው። ካስሽ ልጅነት ፍቅሬ ነው። ግን ቆይ እንደምታገቢው ለምን ቀድመሽ አልነገርሽኝም? አአ በፊትም ቢሆን ሰው በመሃላችን ባይገባ እንጋባ ነበር። ስም አልበል? ካሳሁን አይጠናሁዱ። አይደለም ሶስና መኮንን ብለ ጻፊ። ዋው በሚስቱ ስም ሪሲት የሚቆርጥባ አላጋጥሞኛ ያውቅ። ልትሸለም ይገባል። አይ ይቅርብኝ። ትንሽ ነገር ሰራ ከተብዬ ከመሸለም ይቀርብኝ ይመርጣለሁ። ሴቶቹን በኩላይን መመልከትኮ ትንሽ ስራ አይደለም። ብዙ ጊዜ ባሎች ሚስታቸውን ላገባት ነው ሲሉ እንጂ ለነጋባ ነው ሲሉ ሰምቻለሁ። ምን ነው ሳክ ተሳሳት? ሚስቶቼ በታች ናቸው ያልሽ ነው? እንክት ባሎች ሁሉ ጊዜ የሚበላይ ናቸው። የት? እዚህ ነው። መቼ መቼ ነው የምታዩ? ምኑ? ይሄ የምትነግሪው ፊልም? ቁም ነገር እኮ ነው የነገርኩ። ሚስቴን ታውቀታለሽ? አላውቃት። በቅርቡ አስተውብሻል። የት? ፖሊስ ፕሮግራም ላይ።
እኔ እንዳልሽልም ይቀና ነው የሚያስመስልብ። አረ ሸልሚው ሸልሚው አዳራሽ ግዴ ቀንሰሽ ሸልሚው። አዳራሹ እኔ ቢሆን አደርገው ነበር። ይኸውልሽ ሁለተኛ የሚሸልሚው ነገር ሳይኖርሽ ስለ ሽልማት አታውሪ። ሰው በማጓጓት ወይኒ ትወርጃለሽ። ህጉ ጠቋል። አጓጊ እኔ ምንም ነገር አልተዋጠልኝ። ምኑ ሁሉንም ክፍያ በሷ ስም መክፈል። እሷ ትበላት። ሚስቴክ ሆናት። የሚከፍለው ገንዘብ እኮ የእሷ ነው። ገንዘብ ከፍሎ ስሙ ሪሲት ላይ የማይጻፍ ጉዳይ አስፈጻሚ ብቻ ነው። ሁሉም ክፍያ በእኔ ስም ይሆን አለች። ምን ማድረግ እችላለሁ? ለምን አሜሪካን ሀገር አንድ የበጎ አድራጎት ድርጅት አለ። የሰርጌን ወጪ ግማሹን ሊሸፍንልኝ ስለሚችል በእኔ ስም እየከፈልክ ህጋዊ ደረሰኝ ተቀበል አለች። በአሜሪካ ከፍላ ታጋባለች፣ ከፍላ ታፋታለች፣ ከፍላ ታወጣለች፣ ከፍላ ታወርዳለች። እቺ ወዘተ የሆነች ሀገር። ሄሎ ካስሽ ፀሐይ ነኝ። ፀሐይ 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 ባርዬ ባርዬ የራስሽን ስም ስታቆላምጪ ትንሽ አታፍሪ? ዋላ ነኝ ስልክ ላይ እንዳትደውይ። እየተሰለልኩ ነው ይገባሻል? ማንንም ይሰለለ ኬጂቢ ልበልሽ? ደሞ ይሄ የቤተሰብ ጉዳይ ነው አያገባሽ። ስለጋብቻ ላውራ ፈልጋለሁ። ምን አግብቶሽ? ያገባኛል። ሰርጋ አደጋ ላይ ነው። የምን አደጋ? ተገናኝተን ማውራት አለብን። ቀልደኝ ቼም ወንድሞቼ፣ ሰኮንዶች በደቂቃ፣ ደቂቃ በሰዓት፣ ሰዓታት በቀናት፣ ቀናት በሳምንታት እያልን በጉጉት የምንጠብቃት ውዷ ባለቤቴ ከገነት ቀጥሎ ከምትታወቀው ምድር አሜሪካ መጣ። እናንተም ሰው ሆናችሁ የኔ ሚዜዎች ልትሆኑ እኔም ላገባና ላኮራችሁ ነው። ቀኑ ደርሷል። አለቅ ስለ ሰፈራችን ውሳኔ የምንሰጥበት ወሳኝ ስብሰባ ላይ ነው። እነሱም እኮ ተከራይተው እኮ ነው ካራት የሚያሰምሩ። ትንሽ ታገሱ በላቸው። ካራቲስቶች እኮ ናቸው። እንኳን ለሰው ለሸክላ የማይመለሱ ፍጥረት። የጥሪ ካርዳችንን ሳምፕል ተመልከቱትና ሐሳብ ስጡበት። ሃሎ ሄሎ ካስሽ። አንቺ ሴትዮ ለምን አትተኝም? እስ ጎበዝ፣ የኛን ሰፈር ምን እናድርገው? መቼም 100 አመት ሞልቶታል ተብሎ ቅርስ ላይ ተመስክሯል። ስለዚህ ማፍረስ አይቻልም። ባይሆን ሌላ ሰፈር። በጭራሽ ለመቀኛውም ለሸረኛውም ከሰፈር እየተጨፈረ ብትወጣ ነው የሚሻለው። ውሳኔ አንደኛ አካባቢውን የሚያጸዱ፣ ሁለተኛ ሰፈሩን የሚያጸዱ ሰዎች ይዘጋጁ። 2.1 በሰርግ ቀን የሰፈር ህፃናቶች ዘመድ ካላቸው ወደ ዘመዶቻቸው አለም ወደ ሜዳ ሄደው እንዲጫወቱ ጥብቅ ደብዳቤ ባንተ በኩል ይጻፍ። ከሰፈሩ ሁሉ ተነካክተን የት ልንገባ ነው? ቀባሪ ተሰጣ ነው። ስማ፣ ከማይረባ አንድ ድር አንድ አሜሪካን ሀገር ያለ ዘመድ ይሻላል። ጉዳዩን በቀንነት ከተመለከቱት ለአንድ ቀን ሜዳ ሄደው ቢጫወቱ። ድንቄ ሜዳ ሜዳ ማድሮ ቀረ። ክርክር ገብቶኛል። ለሁለቱ ልጆች ነው አይደል? አንዱ ይጠራል፣ አንዱ አይጠራም።
አንቺ ሴትዮ ጤና ያለሽም እንዴ? ኧረ አላመመኝ። ሴትዮ ሴት ማናገር አልችልም። ሰርግ አደጋ ላይ ነው ብታናግረኝ ይሻላል። አንቺ ማናባሽ ነው የኔ ሰርግ ጠበቃ ያደረገሽ? ቢያንስ አንድ አልጋ ላይ አብረን ተኝተናል። ሲመሽ ቤት ነው ማንንም አያየህም። እሺ በቃ መጣለሁ። ሄሎ የደሳለኝ ሚስት ነኝ። አጠገብ ካለ አቅርበው። ስግርሽ ናት። ሄሎ መጥቻለሁ። ማታ ስትመጣ ቀይ ስጋና ነጭ ጋዝ ይዘን አንድ ቀን የሚሆን ትምህርት የላችሁም? እንዴት? ምን ማለት ነው? ድራሿን ማጥፋት የምፈልጋት ሴት አለች። እኛ ድብድብ አናስተምር። ኦቢት ኦቢት፣ ለእውቀት ነው የምታስተምሩት። አንድ ነገር በላቸው እንጂ። ምንድን ነው የምላቸው? ሰብሰብ ያደለህ እንዴ? አንድ ነገር በላቸው። እኔ ማሙሽራ ነኝ። እናንተ ናችሁ የሆነ ነገር ማለት ያለባችሁ። እዚህ የሰባበሩት ነው ሸክላ ከገበያ ይጣፋ። ለምን ስለ ሰርጉ አናናገራቸው? ሰርጉ ላይ ሸክላ የመስበር ትርኢት አለ እንዴ? አይደለም። ድንኳን ሰብሮ የሚገባውን ድድ ድዱን ይሉናል። ልክ ነህ። ሳይጠራ ዘው ለሚለው ፍቱን መድኃኒት ናቸው። እናናግራቸው። ኪሎ ስጋ ስንት ገባ? አላውቀው። በቅርቡ አልበላ? ምን በወጣኝ። ነጭ ጋዝ ስንት ገባ? የውድ ነገር ዋጋ ማወቅ ምን ያስፈልጋል ጋሼ? እስካሁንም እኮ የቆየሁት ለአንተ ስል ነው። መዝጋት ነበረብኝ። ዝጋዋ። እኔ እኮ ሱስ የለብኝም። ለድፍረት ነው የምጠጣው። ለድፍረት? አዎ፣ ዘመቻ አለብኝ። ጦርነት ተጀመረ? አዎ፣ ተወረናል። ኤርትራ ነች? አይደለችም፣ ግብፅ። ምን በወጣት ታዲያ? ማን ነች? አሰገደች። አሰገደች የምትባል ሀገር ዝግም ዝግም ባሉ ዝግም ማንም አያየህም። ለሰራተኛ ነው ተሰጥቻታል። በቤ የምትነግረኝ ነገረኝና ልሂድበት። ለምንድን ነው እንደዚህ ለብሰሽ የጠበቅሽ?
ቤቴ ውስጥ ሰውን ዘወትር እንደዚህ ነው የምለብሰው። ብቻሽን ስትሆኚ ራቁትሽን መሆን ትችያለሽ። ቤትሽ ውስጥ እንግዳ ሲኖር ግን አንተማ ለኔ ገላ እንግዳ አይደለም። እሺ በይ ራቅ ብለሽ አውሪ። ተጠጋግተን ብናወራ ምን አለበት? ጨዋታ በአይን እንጂ በመጠጋጋት አይገባም። ሌላ ነገር ፈልገሽ ካልሆነ በስተቀር ምን ፈልጌ? ለምሳሌ ብልግና? እኔ ባለጌ አይደለሁም። እንደዚህ አትይ ባለጌ። በበረንፈች ዲኔግልበት አስጨረሰኝ እንጂ ምንድነው ማስጨረሰሽ? ልናወራ እኮ ነው የተቀጣጠርነው። አይደለም አንቺ ልታወሪ እኔ ለሰማሽ ነው የተቀጣጠርነው። ሰማኛ አውሪኛ። ስጋና ጋዙን አላመጣው እንዳትለኝ ብቻ። ቀኑን ሙሉ ስጓዝ ነው ያልኩት። እርቦኛል እኮ ተናገር እንጂ እርቦኛል። ልጁ አላመጣም። የምን ልጅ? የሆነ ልጅ እኮ ልኬው ነበር። አላመጣም ማለት ነው? አላመጣም። እኔ ራበኝ። እኔን ራብ ያርገኝ እናቴ። ለምን ወደ ቁም ነገሩ አትገቢም? ምን ለማለት እንደፈለኩ ሳይገባ ቀርቶ ነው? አልገባኝ። በቃ እኔ ቀሪ እድሜን አንተን አፍቅሬ መኖር ነው የምፈልገው። በእውነት ካስሽ ሙት ልሙት ወስነሽ ጨረስሽ ማለት ነው? አዎ። እስከ ዛሬ የት ነበርሽ? መቼ ስዘረር በሴጠና የተመትቼ ድግፈሽ አንስተሽኛል? እንካ ብለሽኛል? እመኔ ሰርጋ አይሳካ። ጎሽ ጥንቆላም ጀመርሽ? እስኪ ተንቢልኝ፣ የሰርጌ ቀን ይዘንባል ወይንስ አይዘንብም? ስጋ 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 ክፈት፣ ስጋ ስጠኝ፣ ክፈተው። ስጋ ስጋ ኧረ ስጋ ስጠኝ። ገና ጋዝ ገዛለሁ። ሚስትን ግን ታውቃታለህ? ሚስቴን አታውቂያት። ዘለይ ሰው ላይ ፊት አትበይ። ካስሽ እንጋባ ያለች ልትጫወትብህ ነው። ባለጌ ነሽ። ጉርድ ልቅም ያልሽ ናፍቀሽኛል። ሰላም ተቀዘቀዘ። እነማማ ደህና ናቸው? ምን ይሆናሉ? ስትቆይ ጊዜ ችግር የተፈጠረ መስሎኝ ነበር። አታሟርት። ማለቴ አማራ ሰው ያስጠላኛል። ይቅርታ። እሺ የእኔ እናት። እናት አርጅተሻል ማለት ነው? እረ እኔ አልወጣኝም። እኔ ፈጽሞ አልወጣኝም። ከእናቴ ቀጥሎ ያገኘውሽ እናቴ ነሽ ለማለት ነው። አሽሙረኛ፣ እየሰደብኩ እኮ ነው። አዎ። ታዲያ ሰው ሲሰደብሽ ነው የሚለው? አይደለም፣ ግን ምን ልበል? እሱን አያገባኝም። ግን እሺ አይባል። ስድቤን ያጣጣልክ ይመስልብሃል? ተጫወት እንጂ። እሺ፣ ካሳሁን ሊያገባ ነው። ምንድን ነው የሚያገባው? ሚስት የድሮ ፍቅረኛው ከአሜሪካ መታ ልታገባው።
አትጮህ መሽቷል እኮ የጓደኛዬ ደስታ የኔ ደስታ ነው ብዬ ነው 10 ሴት ላይ ምን ከባለ ምን ያስደስታል ነው ወይስ ያስፈራራህ ነው አረ ምን ማስፈራራት አመጣሽ ፍቅሬ አረ ካንቺ ብፋታ ሌላ ገባለ ብለህ አስበህ እንደሆነ እንዳትሞክር አላን እና ያባረራቸው አያቶቼ ምን ነው ዘነጋችሁ ምን ነው ዘነጋችሁ አሬት ነው ያላችሁ እቺ ሙሶሎኒ ከንፈረስሷ ኮቴና መጣሽ አንደናቀየ ሱሲ በቃ በቃ አረ ናፍቆቷል ወጣልሽ በቃ ሱሲ እንዴት ነሽ ዛሬ እንኳን አበባ ይዘልኛት በጣም ቤቢ ቤቢ ኢትስ ቱ ማች ፒፕል देयर ኦ አም ሶሪ ቤቢ አም ሌት አይ ዴም ብራዘርስ from another mothers Xavier Miskin I'm so tired one of you can you push my luggage please Gifa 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 So finally we are home baby No mizenya bese Mizwa yihonalla makina takraychallo Ye baby family och makinalo Yo I have the car ወዴት ናችሁ? እንከተላችሁ? አትከተሉኝ። ሆቴል ለምን አርፈው? ሶስና የካሳውን ቤት ይያለ ለምን ሆቴል ትይዣለሽ? ቤቢ ሆቴል ማረፍ ነው የሚፈልገው። ፍራውልን ነው ሆቴል ቤቢ ማለት ምን ማለት ነው? ማለቴ ትርጉሙ ስላልገባኝ ነው። እኔ ግን ብዙ ትርጉም ያለው ነገር ይመስለኛል። ማንኛውም ታላቅ ወንድም ታናሹን ቤቢ ብሎ ሊጠራ ይችላል። ወዴት ለንደው? ወዴት ሊድ? ወደ የት እንሂድ?
ነበርክ? አባል ገዛልሽ እጂ ክርስቶስቹን ይዛል ግዜ ይለኝ በሚገባ ለም ከነ ተመላሽ ብሩ ነው ቤቢ ካም ኦን አላስተው አወቅሽኝም እኮ ዘመድሽ ነው አበባ ይዤልሽ መጥቻለሁ አበባ አበባ የንጹህ ፍቅር መግለጫ ማን ነገረ ምንን የአበባና የፍቅርን ዝምድና እኔ ሳቀ እንደዚህ ያለበርክ በጣም ተለውጣል አው ግዜ የማይሞርደው ምን አለ ብለሽ ነው ታዲያ ምን ነው እንተን አዶሎዶም እ ግን እንዴት አምነ ተቀበልክ ምኑ ከኔ ጋር ተጋብተን እንደምትኖር አልገባኝ ልበቀለ ነው የመጣሁት የምን በቀል በጓጓሁለት የሰርግ ቀን እኔ ከሌላ ወንድ ጋር ስሞሽ ጨርቅን ጥለ ስታብድ ለማየት ነው የመጣሁት ገባል እንደዚህ አይነት ጭካኔ ያለ እንዴ ጭካኔን አንተ ላይ አስተማርከኝ ተማሪ ለፍሬ ሲበቃ መደሰት ነው ያለብህ አይመስልህም? ምንም ያህል ጨካኝ መሆን አንቺ እኔ ላይ እንዳደረግሽው ነው ያላደረግኩ። አሜሪካ ብዙ አመት መኖሪ ጭካኔን ሞር ዘመናዊ እንዳደርገው ይርቶኛል። ልዩነታችን አንተ በጉልበት እኔ ደግሞ በካልኩሌሽን። እውነት አንቺ ሶስና ነሽ? እንድታስታውሰኝ ገላዬ ላይ ያስቀመጥካቸውን ጠባሳዎች ላሳየህ? ሴት ያለበት ቤት ነው እንዴ ዘህኝ የመጣው? የምን ሴት ይሄ ቆንጆ? ምን ሰሪ መጣሽ? Baby, things are very cheap in my home. You see? Baby. Yeah. ስለ ለሰርጋችን ይተላለፋል። Is he? Yeah. Security? Thank you.
ካሳውን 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 ደገሙ ካሳውን ተረት ልጆች የላም በረታ አባዬ አንድ ካሳውን የሚባል ሰውዬ የነበረ እሺ አባዬ እሺ በልጣል ከሺ ካሳሁን ምን ነው ምን ነው ምን ነው ሰውን ሁሉ ስጠራ ምን ነው ዘነጋይ ሰርግ ተብቄ ስጋ እንደመበላይ ያውቅ ዘራውታለሁ አመሰግናለሁ ዛሬ ድረስ ስለኔ ሰርግ ተሰብስበና ዛሬ ስለ ጦርነት እንሰበስባለን ጦርነት ከቀዘቀዘ ቤቴ አውጥታ እሳት ውስጥ ጨምራኛለች ገላታል ወይ እገላቻለሁ ወይ ራሴን እገላለሁ ራሴን ማመግደል የለብህም ዘመድ አዝማድ ወሬውን የሰማው ሰው አቤት የሰፈር ሰው ወየው የሰፈር ሰው አረ ምን የሰፈር ሰው ድፍን አዲስ አበባ ወይ አዲስ አበባ ወይ አዲስ አበባ ሁለቱንም ግደላቸው እቺን አሜሪካዊት እገላታለሁ አረ ሌላ አማራጭ የለም ምን ሸኙኝ ልሂድ በቃ በጭራሽ አንተ ብቻ አይደለም እኛም አንገታችንን ደፍተናል አዎ ሚስቴም ለዘመዶቿ ነግራ እንዴት ብዬ ነው ሰርጉ ቀርቷል ምላት እኔ አልነግራትም ወይ የነፍስ አባት ይዤ ሞክራለሁ እንጂ እኔ ቃል አልተነፈሰም ሀገራችን ተደፍራለች እንዴ ሰርግ ኢትዮጵያዊ ባህላችን በእኛ ሰርግ ካላገጠች ኢትዮጵያን ደፍራለች እሷ ራሷ ኢትዮጵያዊት አይደለችም እንዴ ከአሜሪካ የተማርኩትን ጭካኔ ላስተምርህ ነው የመጣሁት አለች እኮ አፏ ሞልታ ጉዳዩ ያገር ጉዳይ ከሆነ መግደል ይቅርና ውጭ ጉዳይ ሄደን ካሳ አንጠይቅ ካሳ ከየት ካለም መንግስታት ለዓለም መንግስታት አቤት ማለት መፍትሄ ቢሆን ኖሮ እስከ ዛሬ ጣሪያን ከሀገራችን አጥጣም ነበር ሁለቱንም እንግደላቸው እሷ ተቀምጥ እሱን ንግደለው አ እሱ ምን አረገ እሱ ከሞተ እሱን ታገባለች አልፈልጋትም በሰርጉ አቀም ብቻዋን ስትሞሸር ማየት ነው ፍላጎት ስለዚህ በኋላ አንገለዋል ቢቀር እንግዲያ ቢቀር ታመነ ነገር የጓደኝነታችን ልክ አንድም ሳታስቀር ነገር ለማ ለልብ ያኔ ይጀግናል ያኔ ማንም ጃስ ሳይለው ዘሎ ወንጀል ውስጥ ይገባል ጎበዝ ይቺን ባለጌ ይቺን መረን ከሰርጓ በፊት እፍን አድርገን ድብን አድርገን
በቁንጥጫ ድብን አድርጌ ቁጭ በል። መጀመሪያ ባልየው እናፍነው። አፈነ ነው ታመነ ላቅም ማፈን አልደረስክ እንዴት? አንተ ሞጊያና ሞጫቸውን ብትሰልልም ይሻላል። እኔ ደግሞ መኪና ዘጋቻለሁ። ኢትዮጵያዊነት አትንኩኝ ባይነት ምን ማለት እንደሆነ ዓለም ማወቅ አለበት። ብታነጋሪት ክተት ሰራዊት በእንግሊዘኛ ተራቆብንማ አማርኛ ሳናስተምረው አለቀ። ብራዘር አናዘር ማበረ ሶስና ባል በሳምንት አራት ቀን ዳንስ እና አስክስታይል ለማመዳል መኪናውን የሚያቆመው የሆቴሉ ህንጻ ስር ስለሆነ ወደ መኪናው ሲሄድ ጠብቀን ልናፈነው እንችላለን። ነገ ለሊት ተገናኝተን ሁሉንም ነገር እንፈጽማለን። ተበላሸች። ሄሎ ካሳሁን፣ ምን ነው ዘገየ? ታክሲ ተበላሸብኝ። ወጣ ሱስና ባል? አልወጣም። ነታመነ እሱ ጋር ሄደዋል። ማድረግ ያለባችሁን አድርጉ። ምናልባት ከዘገየው እኔ እንዳጠብቁኝ። በየመሃሉ ደውልልኝ። እሺ እሺ። ከመኖሪያ ቤቱ ተሰወረ። ባለን ይዞ ነው የተሰወረው።
እኔ ከካሳሁን እጪ ማንንም ሰው አልተረጥረም። በፍርድ ቤት ተዛዝ ቤቱን ፈትሸናል። ሰውየው ራሱን ለመግደል ሙከራ ማድረጉን የሚጠቁሙ አንዳንድ ነገሮች እናገኛለን። I know each of you. I know everybody. You bastard. Double shit. Ow! Rabakachu. Abate yimut natsa sawne. America agar kwa Basket simbele. America tu. Utopya sene. አማርኛም ትናገራላ? ቱ አማርኛ ብቻ አይደለም ትግሪኛም ኦሮምኛም ጉራጌኛም ሁሉንም እናገራለሁ እኮ ከነጋጅ አሜሪካ ነገር ወይ ወይ እሺ አሜሪካ ተሽ እሺ ተረባካጁ ባካጁ የትራፊክ ክስ እንኳን የሌለብኝ ልጅ ኢትዮጵያዊ ነኝ። ከዚህ በላይ ደግሞ በሴቶች እኩልነት የማምን ሰው ነኝ። ባለቤቴ ሰርጋችን አገራችን ላይ ነው ሆነ ያለበት ስትል ያለ ምንም ጭቅጭቅና ክርክር እሺ ብዬ አሜሪካን አገር ለምን ይሆናል አረ ወይ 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 አጭጭ አረ ምን የሚሉት በቀል ነው በሰርፍ ነው በቀል ካሳውን ያሳዝናችሁ ኖቶን ካሳው በቀለም እስከዳር አለምቱ ሁሉም ያሳዝኑኛል ሁሉም ኢትዮጵያንም ያሳዝነኝ እኛ በተወራጥ ነው ሰርግ አንተ ልትሞሸን ቱ አራስሎ እንደ ልጅ አምላክ እባክሽ ቅርበይ ኢትዮጵያ የቅርታ ሀገር ናት ይቅርታ አልደፈርኳትም ብለ ከፍት ያመለጥከው ሌላ ሀገር ነው አይደለም ኢትዮጵያ ውስጥ ነው እባክሽን ይቅርታ አድርጊልኝ ወይ ግደኝ ግደኝና ገላግኝ ሰርግ ቀን እየቀረበ ነው ወይ ሰርግ ሄሎ ባልሽ ማግኘት ከፈለግሽ ብዬ ይደውልኩልሽ አንቺ ማነሽ ስልክ ቁጥሬ ማን ሰጠሽ ባልሽ አንቺ ነሽ ያገትሽው ምንሽን ነገር በጠቅላላ የምታደርጊ ከሆነ ባልሽን ከነ ህይወቱ ታገኛለሽ አሁኑኑ ነው ለፖሊስ መደውለው ባይሉን አጥፍቶታል መቼም ሐሳቡን ቀይሮ አይሆንም ይሆናል እንዴ አንድ ነገር መወሰን አለብን እኔ እየራበኝ ነው ካሳም ሳመጣ ምንም ማድረግ አንችል ስለዚህ አትበላም ማለት አንበላ ፖሊስ ጣቢያ መሄድሽን ታዩልልሽ ነው የደወልኩት ቆይ አንቺ ማን ነሽ ከባሌ ምን ጉዳይ አለሽ በድሎኛል ቤቢን አታቂው ከረጅም አመት በኋላ ነው ወደ አገር ቤት የተመለሰው ቢያንስ አንቺ እንኳን እውነቱን ተናገሪ እንጂ እሺ ከኛ ምንድነው የምትፈልገው? ባልሽ ሰርጋቹ ላይ እንዲገኝ ከፈለግሽ በምሰጥሽ የባንክ ቁጥር 50 ሺህ ብር ታስገቢያለሽ። ምን አይነት ነውረኛ ሴት ነሽ? Anybody? Hello? Hello? እሺ ያልሽኝን ሁሉ አደርጋለሁ። ጥሩ ሁሉንም ሄደሽ ብሩን ባንክ ታስገቢያለሽ ከዛ በኋላ ሪሲቱን በ200 ወረቀት ኮፒ ታደርጊና ማል ፒያሳ ላይ ቆመሽ ለውጪ ለወራጁ ሰው ወረቀቱን ትበትኛለሽ ቤቢ ግን ምንም እንዲሆንብኝ አልፈልግም ላንቺ ስል ነው ሁሉንም አደርገው እንደሱ ስራማ ቢሆን ስጋውን በጥርሴ መዘልዘል ነበረብኝ
ሂጂ ምልሽ ቦታ ትሄጃለሽ ከዛም ባልሽን ታገኛለሽ ሄሎ ይስማውሽ ወከት አንድ ሴት ጠቁማኝ ባሌ ወደ ታገተበት ቦታ እየሄድኩ ነው የት አካባቢ ነው ያለሽ አሜሪካ ኤምባሲ አካባቢ መሰለኝ አ በግል መኪና ነሽ በኮንትራት ታክሲ ነው ያለሁት በቃ በየማሉ ደውዬ ተረጋጋ እሺ እሺ እደውላለሁ ሻሎሽ የእናንተ ቤተ ሰብሰው መግደል አይሰለቸውም ልበል ከካሳውን ጋር ተመሳጣሽ ባሊን አፍነሽዋል ማረክ ትችላለህ ቤቢ ምንም የሚያቀው ነገር የለም ወዘሮ ሶስና ወዘሮ ሶስና ባልሽን አገኘሽ አላገኘሁት ታዲያ የታሰሩ ማነው ተጫውታብኛለች ይሄ ነው ባሌን ያገተው ሰው ማነው ያሰረው አላውቅም መፍታት ነበረብሽ ሰው ሲሰቃይ ያዩ ዝም ማለት አግባብ አይደለም ባካቹ አስደብድቡኝ ባካቹ ሞትባቸዋለሁ አስደብድቡኝ ተረጋጋ ተረጋጋ የፖሊስ አባሎች ነን ማን ነው ዛምጥቶ ያሰረ አላውቃቸውም ብዙ ናቸው ደብድቦኛል ፈንክቶኛል በአፋጣኝ ሆስፒታል መሄድ አለበት ታሎ ቤት ተስፋ ቆርጬ ነበር ምንድነው እየተደረገ ያለው ሁሉንም ነገር በኋላ ነግራለሁ አቶ ካሳውን አቶ ካሳውን ስሜን እንዲታወቃችሁ ሰው በማገት ወንጀል ተጠርጥራል አ ከዚህቷ ጋር ተመሳጠ ባሪን አግተዋል ወይ ማገት እኔ ራሴ በሰላም ወጥቼ መግባት በቻልኩ እዚህ መሆኔ እንዴት አወቃችሁ አጋቾቹ ናቸው የጠቆሙ 50 ሺህ ብር ተቀብለኝ እኮ ነው ይሄን የጠቆመችኝ ምን በጆን እየሰጠሻት በባንክ ቁጥሯን ያስገባውላት ለፖሊስ መደወል ነበርብሽ ብሩን ሳታሸሽ እንይዛት እኮ ነበር እኔ ብሩን አልፈልግም ባሪን ነው የምፈልገው ባሪን ነው የምፈልገው በባንክ ቁጥሯ አድራሻውን ማግኘት ይቻላል እንዴ አቶ ካሳው ህክምናውን ለጨረሰ ጣቢያ ይዘው ነው
ጊዜ ለቤተሰብ ስልክ ልደው ይቻል ስማኝ ይውል ኢየሱስ እናምባል እዛ ያገኛችሁበት ቦታ ላይ ጣሉት ጥላችሁት ነው አሁን ጣሉት ጥላችሁት ነው ጥላችሁት ነው ጥላችሁት ነው እሺ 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 ፐርሶናል ትንሽ ታገሽ ለኔ ብለሽ 50 ሺህ ብር መክፈልሽን ሳስበው ድንገት ሳቅ ያመልጠኝ። ላንተ ስል አይደለም ለባሌ ስል ነው የከፈልኩት። አይባል አንተ በጉልበት እኔ በካልኩሌሽን ነበር ያልሽው። አዎ አይ ካልኩሌሽን። አንቺ ለኔ 50 ሺህ ብር ከፈልሽ ስሚ ድሮም የኛ ኢትዮጵያን የኑሮ ስሌት የሚቀመረው አንድ ፈጣሪ ነው። አንተ ስለ ፈጣሪ ማውራት አትችልም ዝም በል። ገና ምኑን አይተሽ ያለ ካልኩሌሽን ነፃ ላወጣኝ ፈጣሪ አደባባይ ቆሜ መሰክርለታለሁ። እንዴት? ገንዘብሽን ያስገባሽበት የባንክ ቁጥር የግለሰብ አይደለም። ታዲያ የማን ነው? የማህበር ነው። የማህበር? በወንዶች ጥቃት የደረሰባቸው ሴቶች ያቋቋሙት ማህበር ነው። አልገባኝም። ማህበሩ በጎ ፈቃደኞች ለተጎጂ ሴቶች የገንዘብ እርዳታ እንዲሰጡ የከፈተው የባንክ ቁጥር ነው። ሶስና የት ነሽ? የት ነህ? ሆቴል መጥቼ ሳጣሽ እኮ ነው ምደውልልሽ። ምን እንደተፈጠረ አላውቅም። መጣው ዞ ተብቄ ባሌ ተገኝቶ እንኳን ደስ ያለሽ። ግን እንዴት ሊገኝ ቻለ? እኔም አውቀው ነገር የለም። አቶ ካሳው አቤት። መሄድ ትችላለህ? ስንፈልግ እንጠራለን። ወይዘሮ ሶስና ብርሽ ተመላሽ ሊሆን ይችላል። ግድ የለም ሴቶቹ ይጠቀሙበት።
أنا كو كسوس ناقصتون نونج متامرين بتشان واق طلعت مني. سيت انديت ماغنت دمچل بال انديت مو اندمچل مكاري مكاري انجي اتاغبا يقرب لمن تكم يلو دسي دسالي متى اسغيه متى هنات متى ታይ ላይ ነቀሰቀስከኝ ትዳር ጥቅም ባይኖረው አንተና ሰገረሽ ድሮ ተፋቱ ነበር እኔ ከትዳር እንድትጠቀማ ተፈልግ እፈልጋለሁ መከረኛ በልክ የተሰራችልን ሴት እስክታገኝ አታግባ ቤቱ ሊበላይ ነው አካባቢው ሊውጠይ ነው ደሳለኝ ከዛ ይዝልግባ አንተ ልኩ ነው አንተ ደሳለኝ እኔ እንጃ ለማንኛውም እኔ ልግባ በተወሰኑ ነገሮች ላይ ከተስማማን አብረን መኖር ምንችል ይመስለኛል። አረ በማይስማማውም ነገር ስማማለሁ። መጣው መጣው